ሰላማችሁ ይብዛ ወገኖቼ፣ እንዴት ናችሁ? እኔ ደህና ነኝ፣ ግን እኔ ሰላም የሌለ ህይወት ውስጥ ነኝ። እባካችሁ ድረሱልኝ። ቤሩት ያላችሁ እባካችሁ ድረሱልኝ። ህይወቴን ሊያጠፉ ነው። እኔ መዳም ቤት አይደለሁኝም። ከመዳም ቤት አውጥቶኝ ቢሮ ወስዶኝ፣ ከቢሮ አውጥቶኝ ወደ ቤተሰቦቹ ቤት አምጥቶኝ፣ እኔ ይሰብርሻለሁ እያለኝ የቢሮ ሰውዬው ነው ህይወቴን ሊያጠፋ የተዛተ እያለ ነው። ድረሱልኝ። የወገን ያለ ሰው ለማዳን ሰው መሆን ብቻ በቂ ነው። እባካችሁ ድረሱልኝ ወገኖቼ፣ ድረሱልኝ። እግዚአብሔር ባርካችሁ፣ ድረሱልኝ። የሚሆነው ጠፍቶኛል። ምናልባት ስልክን ይቀማለሁ እያለ ነው። ስልክን ቢቀማብኝ እንኳን ሌላ ቪዲዮ መስራት አልችልም። ድረሱልኝ የወገን ያለ። ሰላም ጤና አስጠለን። ውድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር ይመስገን። ሁላችሁም በያላችሁበት ዓለም ዳርቻ ሁሉ ሰላምን፣ ፍቅርን፣ አንድነትን፣ መተሳሰብንና አንድ ለአንድ መሆንን እጅ ለእጅ መያያዝን እየተመኘውኝ ዛሬም በአዲስ ቪዲዮ እንዲሁም በጣም በሚያሳዝን እኛ ኢትዮጵያውያን በየቦታው ተበትነን ህይወታችን ርካሽ በሆነበት እንትን ላይ መጥቻለሁ ማለት ነው። በሀገር ውስጥም በውጭም በሰው ሀገርም እንደተሰቃየን ነው ማለት ነው። እና እግዚአብሔር አምላክ ይድረስልን። በነገራችን ላይ ከእግዚአብሔር ውጭ የሰው ልጅ ከባድ ነው፣ ከባድ ነው። በጣም ነው የሚያሳዝነው ማለት ነው። እኔ በእውነት ለመናገር ከሆነ ቤሩት ላይ በአሁን ሰዓት እንደዚህ አይነት ነገር አለ ብዬም ገምቼም አስቤም አላቅም ማለት ነው። ቤሩት መከራዋ ስቃዩ በፊት ነበረ፣ አሁንም እየቀጠለ ነው ያለ ማለት ነው። አሁንም እየቀጠለ ነው ያለ እና አንድ እህቴ በጣም እያለቀሰች ነው። ውስጤ እኔ እንጃ አላቅም፣ ልቤ ተሰብሯል ማለት ነው። እኔ አላቅም፣ እኔ ስደት መቼ እንደሚቆም ራሱ አላቅም። የሞቀሙ ሳይሆን እኛ መቼ ነው እንደ ሰው ልጅ ሰርተን በጉልበታችን ሰርተን መኖር የምንችለው የሚለው ላይ ነው እኔ ጥያቄ የሚሆንብኝ ማለት ነው። በጭንቅላቴ በራሴ አይምሮ ጥያቄ ይሆንብኛል። ግን ዛሬ በጣም ውስጤ ተሰብሯል። ብቻ ግን እግዚአብሔር አምላክ ይድረስላት። ያው ኮመንት ላይ እንትን ላይ ታምኔል ላይ ያስቀምጥላችኋለሁ። አብርሽም እየጠየቀ ነው ቦታዋን ማለት ነው። ቲክቶክ ላይ ነው የለቀቀችው እና ሊገለኝ ነው፣ ድረሱልኝ ወገን። ለወገን ደራሽ ወገን ነው። ሰውን ለመርዳት ሰው መሆን ብቻ ነው የሚያስፈልገው እያለች ነው። እውነቷን ነው ያለችው እች ልጅ። ነገ ከሞተች በኋላ ወይ ውይ፣ የት ነው የሞተችው? መዳም ነው የገደለቻት? ምንድን ነው ያለቻት? እንደዚህ ሬሳዋ ከተገኘ በኋላ ማለት ነው። እግዚአብሔር አያምጣው እንጂ አንድ ሰው ከሞተ በኋላ ውይ ውይ ማለት ምንም አይጠቅመንም፣ ግን በህይወት መድረስ ደግሞ ይጠቅመናል ማለት ነው። እኔ አሁን ልጅቷን አሳየቻችሁ፣ ተመልሼ እመጣለሁ። ያው ዱዊት ነው ያደረግኳት፣ ማውረድ አይቻልም ማለት ነው። ዱዊት አድርጌ ነው እኔ አብሬያት እየሰራሁት ማለት ነው። ታዩታላችሁ፣ ከዛ ተመልሼ እመጣለሁ። ሰላማችሁ ይብዛ ወገኖቼ፣ እንዴት ናችሁ? እኔ ደህና ነኝ፣ ግን እኔ ሰላም የሌለ ህይወት ውስጥ ነኝ። እባካችሁ ድረሱልኝ። ቤሩት ያላችሁ እባካችሁ ድረሱልኝ። ህይወቴን ሊያጠፉ ነው። እኔ መዳም ቤት አይደለሁኝም። ከመዳም ቤት አውጥቶኝ ቢሮ ወስዶኝ፣ ከቢሮ አውጥቶኝ ወደ ቤተሰቦቹ ቤት አምጥቶኝ፣ እኔ ይሰብርሻለሁ እያለኝ የቢሮ ሰውዬው ነው ህይወቴን ሊያጠፋ የተዛተ እያለ ነው። ድረሱልኝ የወገን ያለ ሰው ለማዳን ሰው መሆን ብቻ በቂ ነው። እባካችሁ ድረሱልኝ ወገኖቼ፣ ድረሱልኝ። እግዚአብሔር ባርካችሁ፣ ድረሱልኝ። የሚሆነው ጠፍቶኛል። ምናልባት ስልክን ይቀማለሁ እያለ ነው። ስልክን ቢቀማብኝ እንኳን ሌላ ቪዲዮ መስራት አልችልም። ድረሱልኝ የወገን ያለ እሺ ወገኖቼ፣ አይታችሁ እናንተም እንደኔ የተሰማችሁ ሰዎች ልትኖሩ ትችላላችሁ። በጣም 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 አይምሮ ነው የሚነካው ማለት ነው። የእኛ እንባችን መቼ እንደሚታበስ መድኃኒዓለም ብቻ እሱ ይድረስልን ነው የምለው። እኔ ምንም የምለው ነገር የለኝም። እና አብርሽ ደግሞ የት ነሽ ያለሽው ብሏታል። እሷም ቦታውን በትክክል ሴቭ አላረኩትም፣ ግን ኮመንት ላይ አስቀምጥላችኋለሁ፣ ዲስክሪፕሽን ቦክስ ላይ ወይም ደግሞ ታምኔል ላይ አስቀምጥላችኋለሁ። ልጅቷን እዛ አካባቢ ያላችሁ አብርሽ ወንድማችንን እንደምትረዱት ተስፋ አለኝ ማለት ነው። እግዚአብሔር ይመስገን ብዙዎቹን እንደኛ እንትናችን ሳይሆን እግዚአብሔር አምላክ ደግሞ አንዳንዶቹን ለእኛ ብሎ እንትን አድርጎ ያስቀምጥልናል ማለት ነው።
አብርሽ ደግሞ በቤሩት ላይ እንዲሁም ደግሞ ሌሎቻችሁ ከአብርሽ ጋር ተጋግዛችሁ የኛ የስደተኞችን ሀቃችንና እንዲሁም ደግሞ ስንጎዳ የምትደርሱልን ሰዎች ከልብ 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 የራቀ ነው ምስጋናዬ። እኔ ግን ትንሽ ስሜታዊ ሆኛለሁ፣ እውነት ለመናገር ማለት ነው። በጣም እንጃ አይምሮ ይነካል። እና ወዶችዬ አንዳንዴ ስናስበው እኛ የነበርንበትን ቦታ እና አሁን ያለንበትን ቦታ ስናስበው ትንሽ ልብ ይነካል። ብቻ እዚህ ጋር ሆነን ማዘናችን ለእኛ ምንም አይጠቅመንም፣ ግን መተጋገዝ እንዳለብን ደግሞ ሁሌም ከተጋገዝን፣ አንድ ከሆንን፣ እጅ ለእጅ ከተያያዝን የማንደርስበት ቦታ የለም። ይህን ደግሞ ተስፋ አለኝ በፈጣሪ ማለት ነው። በቤሩት ላይ ያላችሁ እሷ ባለችበት ቦታ ላይ ያላችሁ ሰዎች እባካችሁን እንደምትረዷት በትህትና ጠይቃለሁ ማለት ነው። እዛ አካባቢ ያላችሁ እንዲሁም ደግሞ አብርሽ እንደሚረዳት ተስፋ አለኝ፣ ግን እሱንም ደግሞ ብታግዙት ማለት ነው። እሷውን ቦታውን ላይደርስበት ይችላል ምናምን እችል ልጅ የምታውቁ ካላችሁ እንዲሁም ደግሞ እዛ አካባቢ እሷ የምትሰራበት አካባቢ እየነበራችሁ አሁን መዳም ቤት አይደለውም ብላለች። እንደሰማችሁት መዳም ቤት አይደለም ያለሁት፣ ከመዳም ቤት አውጥተው ቢሮ ወሰዱኝ። ይሄ ድሮ ነበር ያለ በእኛ ጊዜ ማለት ነው። ዛሬ ግን እንዲህ አይነት ነገር ያለ ራሱ አይመስለኝም። እኔ አላቅም፣ ምን እንጃ። ከዛ ከቢሮ አውጥቶ ደግሞ እናት ቤት ወስዶ ገልሻለሁ እያለ እየዛተብኝ ነው እያለች ነው። ህይወቴ ሳይጠፋ ቶሎ ድረሱልኝ ብላለች። እባካችሁን እባካችሁን ሞታ እንትን ሳንጸጸት በህይወት እያለን እንደራረስ ማለት ነው። ቢያንስ እንኳን በሰው ሀገር ያለን ሰዎች እጅ ለእጅ ተያይዘን በእንደዚህ አይነት ግፍ በሚሰራበት ሰዎች ላይ ብንደርስላቸው ላለው ማለት ነው። እና በትህትና ጠይቃለሁ። በእውነት በጣም በቃ የሆነ አይምሮ ይነካል ማለት ነው። እግዚአብሔር ብቻ ግን እሱ ይሁነን እውነት። እና ይህንን እላችኋለሁ፣ ትንሽ የሆነ ውስጥ የተሰማኝ ማለት ነው። መጀመሪያ ያየዋቸው ነገሮች እና ዛሬ ላይ ያለውበትን ቦታ ሳስበው እግዚአብሔርን በትልቁ በትልቁ በትንሹ ሳይሆን እግዚአብሔርን እድሜ ዘላለሜን እውነት ተንበርክኬ በጉልበቴ ቢሄድ ራሱ ይሄንን እንትን አልመለሰም የእግዚአብሔርን እንትን ማለት ነው። እና ይሄ ነገሮች በሙሉ እኛም ድሮ አልፈነዋል ማለት ነው። ግን ያን ሰዓት ደግሞ እኛ ስልክ የለንም፣ ምንም የለንም። በሰዓቱ ደግሞ እኛ ራሱ እንትን በቃ ከሰዎች ጋር አንገናኝም ነበር። ግን ይሄ ታሪክ አልፎ ደግሞ ዛሬ ቁጭ ብለን ስልክ ልሆን ለሌላ ሰው ድምፅ እንድንሆን ስንገኝ በጣም እንጃ ትልቅ እንትን ነው ማለት ነው። ትልቅ ለውጥ ነው እና እግዚአብሔር ይመስገን። እንግዲህ ዛሬ ላይ ቁጭ ብለን ለሌሎቹም ድምፅ እየሆንን ያለ ነው ባለን አቅማችን ማለት ነው። ሁላችንም በያለን አቅማችን ቤሩት ላይ ያለን እህት ወንድሞቼ፣ እባካችሁን ተባብራችሁ እችን ልጅ ከዚህ ስቃይ እና ከዚህ አደጋ ውስጥ እንደምታድኗት ተስፋ አለኝ ማለት ነው። ቢያንስ እንኳን ለእናት አባታቸው ወደ ሀገራቸው ቢገቡ እዛው በቃ በሀገራችን ላይ ብንሞት ይሻለናል ማለት ነው። በሰው ሀገር ላይ ሞተን ራሱ ሬሳችን ነው የሚሰቃየው በሰው ሀገር ላይ ማለት ነው። እና ሳንሞት በሀገራችን መድረሳችን፣ ሀገራችን ላይ ምንም ችግር የለውም ብንሞትም ባንሞትም ብንኖርም ያለነው ሀገራችን ላይ ነው ማለት ነው። እና ውድና የተከበራችሁ የዘነቡ ኦላና ቤተሰቦች ቤሩት ላይ ያላችሁ፣ በተለይ ቤሩት ላይ ያላችሁ እባካችሁን እችን እህታችን እንድረስላት እላለሁኝ። እውነት ልብ ይሰብራል። ሁላችንም ያለፍንበትን ነገር ስናይ ያለንበትን ነገር ስናይ እኔ እንጃ እኔ ነኝ ወይ እዚህ ቦታ ያለሁት ብለን ራሳችንን እንጠይቃለን ማለት ነው። እና ለዚች እህታችን እንድረስ ነው የምለው። ሌላ ምንም የምለው ነገር የለኝም። ሁሌም ድምፅ በመሆን እንዲሁም ደግሞ አንዳንድ የተሰማኝን ነገር ለመናገር ወደ እናንተ መጣለው። እናንተም ደግሞ አይዞሽ፣ በርቺ፣ ጠንክሪ እያላችሁ ለምታበረታቱኝ ከልብ ነው ምስጋናዬ ማለት ነው። እችን ልጅም ደግሞ እንደምትረዷት በትህትና ጠይቃለሁ ማለት ነው። እግዚአብሔር ደግሞ ይርዳት። ከኛ በላይ ደግሞ እሱ ቀድሞ የደረስላትና ህይወቷን ያትረፈላት ከሰው ሀገር መሞት ያድነን እላለውኝ። እግዚአብሔር አምላክ ሀገራችን ይባርክልን፣ ህዝቦቿን ይጠብቅልን፣ እንዲሁም በያለንበት ሰላማችን ያብዛልን። መዳሞቹን አይናቸውን ድፍን አድርጎ ጆሮአቸውን ይዞልን አይናቸው አይቶ እንዳላየ ጆሮአቸው ሰምቶ እንዳልሰማ እንዲያኖርልን ትልቁ ምኞቴ ነው ማለት ነው። እና እግዚአብሔር አምላክ ይርዳን። በሰው ሀገር እስካለን ድረስ እግዚአብሔር ይርዳን፣ በቃ ይርዳን። እውነቴን ነው መላችሁ ማለት ነው። እኔ ሌላ ሳይሆን ማለት ነው ጭንቅላት የሚነካው ነገር ምን እንደሆነ ታውቃላችሁ? ከሀገራችን ስንወጣ የደላላው ብር መቀበል ሳይሆን ቤተሰቦቻችን ያላቸውን ንብረት
እንትን መሬትም ይሁን በሬም ይሁን እቃም ይሁን ምንም ነገር ሽጠው የተሻለ ህይወት ትኖራለች ወይም ደግሞ የተሻለ ህይወት ታኖረኛለች በሚል ተስፋ የነገን ተስፋ አድርገው የላኩን ቤተሰቦቻችን ናቸው የሚያሳዝኑኝ ማለት ነው። እውነቴን ነው የምላችሁ። እና ይሄንን ስሜት የምታውቁ ሁላችሁም በስደት ላይ ያላችሁ ዛሬ ተመችቶኛል ብላችሁ ዝም ባትሉ ደስ ይለኛል ማለት ነው። ሁላችሁም ድምጽ ብትሆኑ ደስ ይለኛል ማለት ነው። እንግዲህ እንደምንደርስላትም ተስፋ አለኝ። ለማንኛውም ነገር ደግሞ እግዚአብሔር አምላክ ቀድሞ ይድረስላት፣ ሌላ ምንም ማለት አንችልም። በያላችሁበት ዓለም ዳርቻ ሁሉ የእግዚአብሔር ሰላም ይብዛላችሁ። የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ለሁላችንም ኢትዮጵያውያን እንዲሁም ኤርትራውያን ይሁን እያልኩኝ የዛሬ ቪዲዮውን በዚህ ጨርሳለሁ። እባካችሁ እባካችሁ ቤሩት ላይ ያላችሁ ለዚች እህቴ ድረሱላት ስል እማጸናለሁ ማለት ነው። ሰላማችሁ ይብዛ፣ እግዚአብሔር ከእናንተ ጋር ይሁን። በያለንበት ዓለም ዳርቻ ሁሉ ፍቅርን፣ አንድነትን፣ መተሳሰብንና አንድ መሆናችንን እግዚአብሔር ያድለን። ዋለው ኢትዮጵያ ብያለሁ። ሰላማችሁ ይብዛ። ባይ ባይ።